selam dinat tu Jesus Christos gitanu Jesus Christos yadenal zare kamasaf kudusachin and kanenan benna kaza wede miqatlo programachin kabul bemasaf kudusachin be Efeson 5:20 endezi emil qalal hul kize sele hulu bagetachin ma Jesus Christos sen amlakachinna apasachinin sele hulu amskenu sezi hulachinum deminnaqo ye Efeson mezahafi Paulos እና ምን ይላል ሲጀምር ሁልጊዜ ስለ ሁሉ ሁልጊዜ ማለት ዛሬ ብቻ አይደለም ነገ ብቻ አይደለም ወይ በሳምንት አንዴ በወር አንዴ እንደሱ አይደለም ሁልጊዜ ቀን በቀን ዘወትር እግዚአብሔርን አመስግኑ እያለ ነው ጳውሎስ እዚህ ጋር ከዛ ቀጥሎ ስለ ሁሉ ስለ ሁሉ ማለት በሲመቸን ሳይመቸንም ችግራችን ውስጥ ሆነን ደስታችንም ላይ በምንም አይነት ሁኔታ ውስጥ ብንሆን እግዚአብሔርን አመስግኑ ያለ ነው ጳውሎስ እዚያስ ከዛ በጌታችን በኢየሱስ ክርስቶስ ስም ይላል በጌታችን በኢየሱስ ክርስቶስ ስም ማለት ኢየሱስ ክርስቶስ ለኛ ያደረገልን ነገር እያሰባችሁ ያለ ስለዚህ ኢየሱስ በርሱ መገረፍ በመገረፉ ቁስል ተፈውሳችኋል እንደሚለው ሁሉ በርሱ መገረፍ እኛ እንደተፈወሰ በርሱ መሞት እና መነሳት እኛ ዳግም ህይወት እንደገኘን ከጨለማ ወደ ሚደነቅ ብርሃን መጣችኋል እንደሚለው ሁሉ ከጨለማ ወደ ሚደነቅ ብርሃኑ እንደመጣን ያሰበን እኛስ ደሞ ያለው ከዓለም ካለ ይበልጣል እንደሚለው ሁሉ እኛስ ጠለው ከዓለም እንዳለው እንደሚበልጥ ያሰበን ሁልጊዜ እግዚአብሔርን አመስግኑ ይላል ነው ጳውሎስ እዚህ አሜን ያስ እዚህ በፊት ደሞ ካስተውሳችሁ ስለ ጳውሎስና ሲላስ አጭር ነገር ብያችሁ ነበር ጳውሎስና ሲላስ በእስር ቤት ውስጥ እንደዛ ተደብድበው እያሉ እግዚአብሔርን በዛ ሁኔታቸው ላይ በዛ ነገራቸው ላይ እያሉ ውስጥ እያሉ እግዚአብሔርን ያመሰግኑ ነበር ጳውሎስና ሲላስ ግን በዛ ጊዜ ማጉረምረም ይችሉ ነበር ማልቀስ ይችሉ ነበር ማዘን ይችሉ ነበር ግን ማዘን ማልቀስ ማጉረምረም አዲስ ነገር እንደማያመጣ ለውጥን እንደማያመጣ ስለወቁ እናም ደግሞ ሁልጊዜ እግዚአብሔር በምንም አይነት ሁኔታ ውስጥ ቢቆም ሁልጊዜ እግዚአብሔር መመስገን እንዳለበት ስለሚያውቁ ስለነበር ነው ጳውሎስና ሲላስ እግዚአብሔርን ያመሰገኑት እንጂ ጳውሎስና ሲላስ በመተረሰራቸው ደስ ስላላቸው አልነበረም እግዚአብሔርን በዛን ጊዜ ያመሰገኑት ስለዚህ ዛሬ እኛም በምንም አይነት ሁኔታ ውስጥ ብንሆን ሁልጊዜ ስለ ሁሉ እግዚአብሔርን ማመስገን አለብን ይሄ ዛሬ መልእክት ይሄ ነው አሁን ሁላችንም እግዚአብሔር አምላካችንን እያመሰገንን እናመልካለን አሜን
mes kalaimo to. Kalbis kalmaka tam gözünün içinde aydo. İlamay da şirin yeni nefes.